ጤና ስጥልን ውድ አድማጮቻችን ይህ የሶዳሪ ውበትና ፋሽን ዝግጅታችን ነው። በዛሬው የሶዳሪ ውበትና ፋሽን ዝግጅት ተፈጥሯዊ የፀጉር መዋቢያዎች የትኞቹ ናቸው? የተሰባበረ ፀጉርስ እንዴት ይጠገናል? በሚል በዳዊት ዓለሙ ተዘጋጅቶ የቀረበ ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። ከሁሉ በፊት ፀጉር በተለመዱት የቅባትና የሻምፖ አይነቶች ከመቀባቱ በፊት ለፀጉር መብቀል አይነተኛ ሚና ያላቸውን የቆዳችን ሜላኒን የተባሉ ኬሚካሎችን ባህሪያት ጠንቅቆ መረዳት ያስፈልጋል። ምክንያቱም እነዚህ ኬሚካሎች በእያንዳንዱ ሰው ላይ የሚኖራቸው ይዘትም ሆነ አይነት የተለያየ በመሆኑ ለአንድ ፀጉር የሚስማማ የቅባት ወይም የሳሙና አይነት ለሌላኛው ደግሞ ላይስማማ ይችላልና በዚህ መልኩ የቆዳ ሐኪሞችን ማማከር ተገቢ ነው። ድንቅ የፀጉር ምግብ አቮካዶ። አቮካዶ ለፀጉር ማለስለሻ ብቻ የምንጠቀምበት ድንቅ የተፈጥሯዊ ኬሚካል ብቻም ሳይሆን ፀጉር እንዳይሳሳና ነገር ግን እንዲጠነክር የሚያደርግ የፀጉር ተፈጥሯዊ ምግብ ነው። ቢያንስ በሳምንት አንድ ጊዜ አንድ ሲኒ አቮካዶ በመጠኑ ውሃ በመጨመር እንዲሁም ንጹህ አየር ለ30 ደቂቃ እንዲዘዋወርበት አድርጎ በኋላ በሚገባ በማሸት ፀጉርን መቀባትና ቀጥሎም ሻምፖ በመቀባት ጤናማ ለስላሳና ውብ ፀጉር መጎናጸፍ ይቻላል። የእርጎ ኮንዲሽነር። እርጎ ለኮንዲሽነር የሚበጅ መሰረታዊ ኬሚካል ነው። ከላይ በአቮካዶ ፀጉሩን ከቀቡ በኋላ በመጨረሻ የእርጎ ኮንዲሽነር ተጠቅሞ የተቀቡትን አቮካዶ ከተወሰኑ ደቂቃዎች በኋላ ማስወገድ ይቻላል። በስተመጨረሻም በሻምፖ መታጠብ ይቻላል። የሚፈልጉትን አይነት የፀጉር ቀለም ለማግኘት መደረግ ያለባቸው ነጥቦች፣ አንደኛ ነጣ ያለ የፀጉር ቀለም ለማግኘት አንድ ሲኒ የተፈላ ሻይ ለብ ባለ ውሃ ውስጥ ጨምሮ በሚገባ እንዲቀዘቅዝ ማድረግ፣ ቀጥሎም ፀጉርን ማበጠርና ለ20 ደቂቃዎች እንዲቆይ ማድረግ፣ በመጨረሻም ሻምፖ ተጠቅሞ መታጠፍ። ይህ ሁኔታ ነጣ ያለ ወይም ቡናማ ፀጉርን ያጎናጽፋል። ሁለተኛ ጥቁር የፀጉር ቀለም ለማግኘት አንድ ሲኒ እጅግ ጠንካራ የተፈላ ቡና አቀዝቅዞ ደረቅ አየር በሚገባ እንዲዘዋወርበት አድርጎ ፀጉርን መቀባት ወይም መታጠብና እስከ 30 ደቂቃዎች ድረስ አቆይቶ በመጨረሻ በንጹህ ውሃ አሊያም በሻምፖ መታጠብ። ይህ ሁኔታም በአብዛኛው ጥቁር ቡናማ የመሰለ ውብ የፀጉር አይነትን ያጎናጽፋል። ሶስተኛ ጥቁር ለስላሳ የፀጉር ቀለም ለማግኘት ፀጉርን በቢራ መታጠብ እጅግ ጠቃሚ ነው። ቢራ ፀጉርን ማለስለስና ጥቁር እንዲሆን ማድረግ ብቻም ሳይሆን የተቀቡት ፐርም ወይም ሌላ ኬሚካል እንዳያረጅና እድሜው እንዲቀጥል ያግዘዋል። በነገራችን ላይ የቢራው ጠረን ወይም ሽታ የታጠበው ፀጉር ሲደርቅ አብሮ የሚጠፋ በመሆኑ ምንም አይነት አሉታዊ ነገር አያስከትልም። እንደ ሄር ስፕሬይ ልንጠቀምበት የምንችለው ተፈጥሯዊ ኬሚካል ማን ነው? ሄር ስፕሬይ ወይም ፀጉር ላይ የሚረጭ ኬሚካል የፀጉር ወዝን በማቆየት ረገድና ፀጉርን በማለስለስ አይነተኛ ዋጋ ይኖረዋል። ቢያንስ በቀን አንዴ ፀጉርን በሄር ስፕሬይ ነካ ነካ ማድረግ ተገቢ ነው። በፋብሪካ የሚመረተው ሄር ስፕሬይ ለመተካት በቤታችን በቀላሉ ልናዘጋጅ የምንችለው የራሳችን ሄር ስፕሬይ ሊኖረን ይችላል። አንድ ብርጭቆ ሙቅ ውሃና አንድ ማንኪያ ስኳርን በመቀላቀል ስኳሩ እንዲሟሟ ማድረግ፣ ቀጥሎም ውህዱ እንዲቀዘቅዝ ማድረግና በስተመጨረሻም በጠርሙስ አሽጎ ማስቀመጥና በሚፈለግበት ወቅት ፀጉርን መርጨት ይቻላል ማለት ነው። ሊከተሏቸው የሚገቡ የፀጉር ህጎች፣ አንደኛ ፀጉርን በሙቅ ውሃ አለመታጠብ፣ ሁለተኛ ፀጉርን ለማድረቅ ሁሌም ብረት ነክ ማበጠሪያዎችን መጠቀም ፀጉርን በፍጥነት እንዲደርቅ እንዲሁም እንዲለሰልስ ይረዳሉና፣ ሶስተኛ ፀጉርን እንደታጠቡ በቀጥታ ወደ ስታይሉ ወይም መሰራቱ መሄድ ትክክል አይደለም። ቢያንስ ከታጠቡ በኋላ 80% ፀጉር ሊደርቅ ይገባዋል። አራተኛ የጥርስ ብሩሽ፣ የህፃናት ማበጠሪያና በቬንት ብሩሽ ማበጠር እያንዳንዱ የተኛ ፀጉር እንዲነሳ ስለሚያደርገው የፀጉር ይዘቱ
ይጨምራል። አምስተኛ ለቆዳ የፀሐይ መከላከያ ወይም ሰንስክሪን እንደሚጠቀሙ ሁሉ ለፀጉርም እንዲሁ ሰንስክሪን መጠቀም ተገቢ ነው። በተለይ በራስ ቅል ዳርዳር የፀሐይ መከላከያዎችን መጠቀም ያስፈልጋል። ስድስተኛ ከፀጉር የቀሩና በጥበትም ሆነ በቅባት ያለቀቁ አንዳንድ ቆሻሻዎችን ለአንዴና ለመጨረሻ ጊዜ ለማስወገድ እኩል መጠን ያላቸው እርሾ ወይም ቤኪንግ ሶዳና ሻምፖ ቀላቅሎ መታጠብ አይነተኛ ብልሃት ነው። ሰባተኛ ፀጉርን እየተሰሩ ወይም እየተቆረጡ መሳቅም ሆነ ፈገግ ማለት ግንባርን ስለሚያኮማትርና የፀጉር ቁመትን ስለሚያረዝም ፀጉር ባልተፈለገ ሁኔታ ሊያጥር ይችላል። ስምንተኛ ፀጉርን ሲስተካከሉ እግርን አጣጥፎ መቀመጥም የሰውነት መመጣጠንን ስለሚያሳጣ በአንድ ጎን ያለው ፀጉር ከፍ ብሎ ሊታይ በሌላ ጎን ያለው ደግሞ አንሶ ሊታይ ይችላል። ዘጠነኛ አካልን ፀጉር ሰሪው በሚያመቸው አኳኋን ማድረግ። አስረኛ በመስታወት የፀጉር አሰራሩንም ሆነ አቆራረጡን ወይም አጠቃላይ ስታይሉን በማየት የራስን ተሳትፎ ማከል። የተጎዳ ፀጉር እንዴት ይጠገናል? ፀጉር በበርካታ ምክንያቶች ሊጎዳ ወይም ሊሰባበር ይችላል። ለምሳሌ ፀጉርን እንደታጠቡ መሰራት፣ ማታ ማታ ሻሽ ወይም ቆብ ሳያደርጉ መተኛት፣ አለማበጠር ወይም ለፀጉር የማይመች ማበጠሪያ መጠቀም፣ የሚያስሩት የሻሽ ወይም የቆብ አይነት ጠንካራና ፀጉርን የሚሰብር ሲሆን እንዲሁም አንዳንድ ቅባቶችና ኬሚካሎችን ከልክ በላይ መቀባትና የመሳሰሉት ምክንያቶች ሊጠቀሱ ይችላሉ። ከነኚህ ሁኔታዎች ውጭ ያለ ፀጉር የመሰባበር ወይም የመጎዳት እድል አይገጥመውም። ነገር ግን ፀጉር ከተሰባበረና ከተጎዳ በኋላ መልሶ የቀድሞና ተፈላጊ ይዘቱን እንዲይዝ ምን መደረግ አለበት ለሚለው ጥያቄ በርካታ መላዎችን መዘርዘር ቢቻልም አይነተኛውና ተፈጥሯዊ መላ ግን የሚከተለው ነው። ልብ ይበሉ። አንድ የበሰለ ሙዝን በሚገባ ካሹት ወይም ከተለወሰ በኋላ ከአንድ እስከ 3 ወይም 4 በሚደርሱ የለውዝ ዘይት ጠብታዎች ወይም ደረቅ ለውዝ ከሙዙ ጋር በመቀላቀል መለወስና ማሸት የሙዙና የለውዙ ውህደት ልስላሴ እንዲጨምር እጅግ አነስተኛ ውሃ መጨመር። በስተመጨረሻም ልክ እንደ ቅባትና ሻምፖ ሁሉ አጠቃላይ ፀጉርን በተመጣጠነ ስርጭት መቀባትና ይህንንም ለ15 ደቂቃዎች እንዲቆይ ማድረግ። ከዚያም እጅ ላይ ውሃ እያፈሰሱ ፀጉርን በሚገባ ማራስ ይቻላል ማለት ነው። ይህን ሁኔታ ቢቻል በየቀኑ አለም በሁለትና በሶስት ቀን ልዩነቶች ማድረግ የተሰባበረ ፀጉርን በሚገባ ያስተካክለዋል። መልካም የውበት ጊዜ። ውድ አድማጮቻችን የተሰባበረ ፀጉርን እንዴት መጠገን ይቻላል በሚል ርዕስ ዙሪያ ያጠነጠነው የዛሬው የሶዳሬ ውበትና ፋሽን ዝግጅታችን በዚሁ ተጠናቀቀ። አብራችሁን ስለቆያችሁ እናመሰግናለን። ምንጭ ሜዲያ።